የዚህ ተረት አርዕስት ትንሿ ንብ ሲሆን እቺ ትንሽ ንብ ምን ያህል ብልጥና ታታሪ ሰራተኛ መሆኗን የሚተርክ ተረት ነው። አብረን እንከታተል። በአንድ ትንሽ ከተማ ቢና የምትባል ትንሽ ንብ ትኖር ነበር። ቢና የእርሷ አማካይ ንብ አልነበረም። ከብዙ ንቦች ያነሰች ነበረች። ነገር ግን በቁመትና በሰውነት ትንሽ ብትሆንም በመንፈስ ቁርጠኝነት እና ወሰን በሌለው የማወቅ ጉጉት አላት። እናም ቢና ቀኑን ሙሉ የአበባ ማር የሚሰበስቡና ማር የሚያመርቱ ንቦች ጋር ወይም ሰራተኛ ንቦች ጋር ሞቃታማና ጩኸት የተሞላ ቀፎ ውስጥ ትኖር ነበር። ቢና ትንሽ ብትሆንም ቤተሰቦቿን እና ጓደኞቿን በቀፎ ውስጥ መርዳት ትወድ ነበር። በጣም ያስደስታትም ነበር። አንድ ቀን ቢና ቀፎ ውስጥ በጭንቀት ጫጫታ ነቃች። የማር ክምችት ዝቅተኛ ነበር። ንግሥቲቱ ንብ ስብሰባ ጠራች። የአዲስ አበባ እርሻ በፍጥነት መፈለግ አለብን፣ አለበለዚያ ማራችን ያልቃል በማለት በስጋት ተናገረች። ቢና በጀብደኝነት መንፈሷ ለመርዳት ወሰነች። የአዲስ የአበባ መስክ አገኛለሁ ብላ በልበ ሙሉነት ተናገረች። ንቦቹ ተገረሙ። ቢና ወጣትና ትንሽ ነበረች፣ ነገር ግን ንቦቹ ደፋር እና ቆራጥ መሆኗን ያውቁ ነበር። እናም በንጋታው ቢና ከቀፎው ወጥታ በመብረር ፍለጋዋን ጀመረች። በሜዳዎች እና ኮረብታዎች ላይ በረረች። ወንዞችን አቋርጣ እናም በነፋሻማ ሜዳዎች ደረሰች። ከቀፎው ውጭ ያለው ዓለም ከምታስበው በላይ ቆንጆ እና ሰፊ ነበር። በመንገድ ላይ ብዙ አዳዲስ ጓደኞችን አገኘች። ትዕግስት ያስተማራት ኤሊ፣ ቲቶ እናም በሁሉም መልኩ ውበትን እንድታደንቅ ያስተማራት ቢራቢሮ ሳዱ እና አንበጣው ማቱ ወደ ሰማይ ከፍ ብሎ መዝለል ያለውን ደስታ ያስተማሯትን አትረሳውም። ከብዙ ቀናት ጉዞ በኋላ ቢና ተስፋ መቁረጥ ጀመረች። ገና የአዲስ አበባ መስክ አላገኘችም። ተስፋ ልትቆርጥ ስትል ኤሊ ቲቶ ስለ ትዕግስት ያስጠናትን ትምህርት አስታውሳ ለመቀጠል ወሰነች እና ከዚያም የአዲስ አበባ መስኩን አየችው። ጥቅጥቅ ካለ ደን ጀርባ ተደብቆ ሰፊ የአበባ መስክ ነበር። ሁሉንም አይነት አበባዎች ያበቀሉ እና ሕይወትን የሚያድሱ የአበቦቹ መዓዛና የተንቆጠቆጡ ቀለሞች እይታ የታጀበ ቢና በደስታ ተሞላች። ፍጹም ድንቅ ቦታ አግኝታለች። ቢና በጉጉት ተሞልታ በፍጥነት ወደ ቀፎው ተመለሰች። ዜናውን ለንግሥቲቱ ንብና ለሌሎች ነገረቻቸው። በጣም ተደስተው እፎይታ ተሰማቸው፣ ተረጋጉ። በቢና ጀግንነትና ቆራጥነት ተደነቁ። ምስጋና ይገባታል አሉ ንቦቹ። ማር ለመስራት በቂ የአበባ ማር እንደሚኖራቸው ተስፋ
አደረጉ። በማግስቱ ንቦቹ ቢናን ተከትለው ወደ አዲሱ የአበባ መስክ አመሩ። የአበባ ማር በመልቀም ማር በማፍለቅ በትጋት ሰሩ። ቀፎው በድጋሚ በሚጣፍጥ የማር ጠረን ተሞላ። ንቦቹም ተደሰቱ። የቢናን ስኬት ለማክበር ንግሥቷ ንብ የእረፍትና የደስታ ቀን አወጀች። ሙዚቃ፣ ጭፈራ እና ብዙ የማር ምግቦች ተዘጋጀ። ሁሉም ንቦች ቀፎውን ያዳነችውን ትንሿን ንብ ቢናን አደነቁ። ቢና ደስታና ኩራት ተሰማት። ምንም ያህል ትንሽ ብትሆንም ትልቅ ለውጥ ማምጣት እንደምትችል ተገነዘበች። ከዚያን ቀን ጀምሮ ቢና በቀፎው ውስጥ የጀግንነት እና የቁርጠኝነት ምልክት ሆነች። አዳዲስ ጓደኞችን ማግኘት እና ከቀፎው ውጭ ስላለው ዓለም የበለጠ መማር ቀጠለች። ግን የቱንም ያህል ብትበር ሁል ጊዜ ወደ ቤቷ ትመለሳለች፣ ወደምትወዳትና ወደሚያምናት ቀፎ። በዚህም የቢና ትንሿ ንብ እና የትልቋ የማር ቀፎ ታሪካችን ያበቃል። ተረቴም መልሱ፣ አፌም በዳቦ አብሱ።